ይህ የአዲስ 1879 የራስጌ ማስታወሻ ነው። ነሐሴ 20 ቀን 1967 ዓመተ ምህረት አጼ ኃይለ ሥላሴ ከስልጣን ወርደው ከታሰሩ በ11ኛ ወራቸው በ20ኛው ቀን ከምሽቱ 3 ሰዓት ሲል የደርግ 3 ከፍተኛ ሹማምንት ወዳረፉበት ክፍል መጡ። እንደመጡም ተረኛ የነበሩትን የንጉሰ ነገስቱን አገልጋይ ከንጉሱ ጋር ማደር እንደማይችሉ ነገሯቸው። አገልጋዩም ጌታዬን ትቼ የትም አልሄድም ብለው ሲናገሩ የደርጉ ሰዎች ኃይለ ቃል በተሞላበት ሁኔታ ማስጠንቀቂያ ሰጧቸው። ከባዱን ማስጠንቀቂያ የተቀበሉት አገልጋዩ የተባሉትን ለንጉሱ ነግረው ይሁንታቸውን ማግኘት ስለነበረባቸው እውነቱን እወቁት አሏቸው። ግርማዊነታቸው፣ አገልጋያቸው፣ አጫዋቻቸው የነገሯቸውን ነገር ሲሰሙ ከአልጋቸው ተነስተው ውጣልኝ ያሉት። ቤቱ ጠቧቸው ነው ግዴ ለሙጣላቸው ሰፋ አድርገን እንሰራላቸዋለን ብለው በርከካሉ። አይኖቻቸው በንባ ተሞላ። እንባቸው እየወረደ ወያንቺ ኢትዮጵያ ብለው ቀናሉ። እውነት በድለንሻል ብለው ጠየቁ። አልደከምንልሽም አልሰራንልሽም የልፋታችን ዋጋ ይህ ነው ብለው ሲቃ በተሞላበት ሁኔታ ተናገሩ። ይህን የንጉሱን ቃል የሰሙት አገልጋያቸው እኛ ሀገር ምድሩ ይሰግድላቸው የነበሩት ንጉስ ተንበርክከው ሲያለቅሱ አይተው እንባቸውን እየዘሩ የንጉሱን መኝታ ቤት ለቀው ወጡ። ወዲያውኑ የደርጉ 3 ከፍተኛ ሰዎች ወደ ንጉሱ መኝታ ቤት ገቡ። የንጉሱ አገልጋይ የሰዎቹ አገባብ አላማራቸውም። ስለሆነም ከቤቱ ታዛ ተጠግተው አልጋቸውን ዘርግተው ከውጭ አደሩ። 3ቱ ሰዎች ንጉሱ ወዳሉበት ክፍል ገብተው 40 ደቂቃ ቆይተው ወጡ። ነሐሴ 21 ቀን 1967 ዓመተ ምህረት ጠዋት አጤ ኃይለ ሥላሴ ሁልጊዜ እንደሚያደርጉት ማልደው ለጸሎት ባለመነሳታቸው አገልጋያቸው ወደ መኝታ ቤታቸው ገቡ። ንጉሱ በተኙበት አንሶላ ተሸፋፍነው አገኟቸው። ጌቶች ብለው ጠሯቸው። መልስ አልሰጧቸውም። ጌቶች የጸሎት ሰዓት ደርሷል ቢሉም ንጉሱ ከአንሶላው ውስጥ ሆነው ድምፃቸውን አላሰሙም። አረ ጌቶች ብለው ተጣርተው አንሶላውን ገለጡት። ጌቶች ሞተዋል። ጃንሆይ አርፈዋል። ንጉሱ በአንሶላ ተጠቅልለው ሸብ ተደርገዋል። በምን ምክንያት እንደሞቱ ለማወቅ ሙከራ ሊያደርጉ ሲሉ ወታደሮች በፍጥነት መጥተው አገልጋያቸውን አስወጧቸው። እያለቀሱ እያነቡ ጃንሆይን ተለዩአቸው። እስከ ቀኑ 11 ሰዓት ድረስ አስከሬናቸው በመኝታ ቤታቸው ቆይቶ ከቀኑ 11 ሰዓት ሲል በነሐሴ 20 ምሽት መጥተው ለ40 ደቂቃ ከንጉሱ ክፍል ቆይተው የነበሩት የደርጉ አመራሮች ጥቂት ወታደሮችን ይዘው በመምጣት አስከሬኑን ከነበረበት ቤት አውጥተው ሄዱ። የንጉሱም የእስራት ዘመን በሞት ተደመደመ። ሐምሌ 16 ቀን 1884 ዓመተ ምህረት የተወለዱት ቀዳማዊ ኃይለ ሥላሴ ነሐሴ 20 ቀን 1967 ዓመተ ምህረት ለነሐሴ 21 አጥቢያ በአሳሬዎቻቸው ባንሶላቸው ተሸፍነው ተገደሉ። ውድ
ያዲስ 1879 አድማጮች ባለን እድሜ ደግ ተግባር እንስራ ከክፋት እንራቅ አምሳያችንን የሰው ልጅ ዛሬን ለመኖር ብለን ለመግደል አንነሳ ሁሉን ነገር በፍቅር በመነጋገር በመወያየት እንፍታው እኛው ለኛው እንተዛዘን አንጨካከን እንደጋገፍ ይህንንማ መቻጣ ነው ክፋትን ወዲያሽ ቀንጥረን ከጣል ነው ድፍን 6 አመታችን ጭካኔን ወንዝ ውስጥ ጥለነው ጎርፍ ከወሰደው ዘንድሮ 4 አመታችን አሁን ፍቅር ይዘን በሰላም ለመኖር እየጣርን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያየ የታሪክ ማስተዋሻዎችን ወደናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ ይህ ነው ሀገርን ወገን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879